ማርዘነብ ስቱዲዮ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ከዚህ በፊት በማርዘነብ ቴክኖሎጂ እንዴት መጽሐፍ በነፃ ዳውንሎድ ማድረግ እንችላለን በፒዲኤፍ ያለ ምንም ክፍያ አማርኛ መጽሐፍትን እንዴት እናገኛለን የሚል እንግዲህ ቪዲዮ ሰርች ነበር እና በዛ በጣም ብዙ ጥያቄዎችን ጠይቃችሁኛል። ኮሜንት ላይ በጣም ብዙ ጥያቄዎች ሊንኩም ያልሰራላችሁ ሰዎች አላችሁ። እንዲሁም ደግሞ የምትፈልጉትን መጽሐፍ ማግኘት ያልቻላችሁ እንዴት ነው ምናምን የሚል ነገር በጣም ብዙ በርካታ ጥያቄዎች አይቻለሁኝ። ዛሬ እንግዲህ እንዴት ሊንኩ እሺ ካላላችሁ እንዴት ማድረግ እንደምትችሉ እንዴት ማግኘት እንደምትችሉ እናያለን ማለት ነው። አብራችሁን ቆዩ። ይህንን ዌብሳይት እንግዲህ ጉግል ላይ ሰርች ስናደርገው አናገኘውም። ስለዚህ እንዴት አድርገን ነው ማግኘት እንዴት አድርገን ነው ማስገባት መቻል ያለብን ወይም ደግሞ እንዴት አድርገን መጠቀም እንችላለን የሚለውን ስናይ እንግዲህ ብሮዘራችንን እንከፍታለን። እዚህ ጋር ክሮም እንደምታዩኝ እዚህ ጋር ከፍቻለሁ። ክሮም አለ። ከዛ ልክ እዚህ ጋር ሰርች ኦር ታይፕ ዩአርኤል የሚለው ጋር ምን ብላችሁ ትጽፋላችሁ? ጉድ ከዛ ጭረት ታደርጉና አምሃሪክ ከዛ አሁንም ጭረት ታደርጋላችሁ books.com ይህንን ማስገባት ትችላላችሁ። እንግዲህ ይህንን ሊንክ ከዚህ ቪዲዮ ዲስክሪፕሽን አስቀምጥላችኋለሁ። እዛ ጋር መጠቀም ትችላላችሁ። ስለዚህ ልክ እንደዚህ ካደረጋችሁ በኋላ ጎ እንበለው። ከዛ ልክ እንደዚህ ይመጣልናል ማለት ነው። ይሄ እንግዲህ የትክክለኛ ዌብሳይት ነው። ይሄ እንግዲህ ጉግል ላይ ሰርች ብናደርገው አናገኘውም። በጣም ብዙዎቻችሁ ችግር የሆነባችሁ ይሄ ስለመሰለኝ ነው እንግዲህ ድጋሚ ይሄንን ቪዲዮ ያዘጋጀሁት። ከዚህ በፊት በነበረው ማርዘነብ ቴክኖሎጂ ላይ እንግዲህ ባዘጋጀሁት ቪዲዮ ሊንኩን አስቀምጬላችሁ ነበር እና ብዙዎቹ አልሰራልንም ምናምን የሚል በጣም ብዙ ጥያቄዎች ስላሉ ነው ማለት ነው። ስለዚህ ልክ ይሄን ዌብሳይት እንግዲህ ይሄንን ሊንክ ከከፈትን በኋላ እዚህ ጋር መጽሐፍ የሚል አለ። መግቢያ ከሚለው ቀጥሎ እሱን ክሊክ እናደርጋለን። ከዛ እንግዲህ ልክ እንደዚህ እንደምታዩት በጣም ብዙ መጽሐፍት ይመጡልናል ማለት ነው። መጽሐፍ ቅዱስ፣ ብሉይ ኪዳን ምናምን እያለ በጣም ብዙ ይሄ በካታጎሪ ነው። መንፈሳዊ መጽሐፍት እዚህ ጋር የመጽሐፍቶቹ ብዛት 35 36 34 ምናምን እያለ በጣም በርካታ መጽሐፍቶች አሉ ማለት ነው። ከዚህ ውስጥ ለምሳሌ እስኪ እንደ ምሳሌ የሚሆን ለምሳሌ ፊክሽን ወጣች እዚህ ወርዳችሁ እዚህ ጋር ልቦለድ የሚል አለ። ልቦለድ የሚለውን እንምረጠው። ልቦለድ የሚለውን ከመረጥን በኋላ ልክ እንደዚህ በጣም ብዙ መጽሐፍት ይመጡልናል። እስቲ በጣም የሚታወቅ ጥሩ መጽሐፍት የምንለው ነገር እንድንበል ለምሳሌ ዴርቶ ጋዳ የሚለው የይስማክ ወርቁ በጣም አሪፍ መጽሐፍ ነው። ይሄ እንግዲህ ዴርቶ ጋዳን አንዱን የመጀመሪያው ብቻ በጣም ብዙ መጽሐፍት አሉ። እንግዲህ ወደታች እየወረዳችሁ ማየት ትችላላችሁ። ለምሳሌ ዴርቶ ጋዳን ልምረጠው። ከዛ ልክ እንደዚህ ይመጣልናል ማለት ነው። እንግዲህ ይሄን መጽሐፍ ለማውረድ 3 ሴክሽኖች አሉት። በ3 ፓርት ነው የተከፋፈለው። ለምሳሌ ሴክሽን 1 ከ1 እስከ 89 ገጽ ይዟል። ሴክሽን 2 ከ90 እስከ 199 ከሴክሽን 3 ደግሞ ከ198 እስከ 272 እነዚህ እንግዲህ የመጽሐፉ አንዱ መጽሐፍ ማለት ነው። በ3 ነው የተከፋፈለው። ስለዚህ እንደዚህ በ3 እናወርደዋለን ማለት ነው። ለምሳሌ ሴክሽን 1 የሚለውን ክሊክ አደረኩት ወይም መረጥኩት። እዚህ ጋር እንግዲህ ያው ዳውንሎድ እንዲያደርግ ፐርሚሽን እየጠየቀኝ ነው። አፕዴት ፐርሚሽን ልበለው። ስቶሬጅ የምትለዋን እዚህ ጋር ምናልባት እምቢ ካላችሁ ስቶሬጅ የምትለዋን ኦን አድርጓት፣ ያው በስልካችሁ የምትጠቀሙ ከሆነ ማለት ነው። ከዛ መለሳለሁኝ። እዚህ ጋር እንግዲህ እንደምታዩት ዳውንሎዲንግ እያለ ነው። በቃ ዳውንሎድ እየሆነ ነው ማለት ነው። እዚህ ጋር ያው ሮኬት 1 ይላል።
በፍጥነት በነገራችን ላይ በጣም ሳይዞቹ በጣም ትንንሽ ሳይዝ ያላቸው መጽሐፍቶች ናቸው ማለት ዳውንሎድ ስናደርገው ያን ያህል ሜጋባይት ለምሳሌ በገንዘብ በብር የምንጠቀም ከሆነ ልክ እንደዚህ በጣም በትንሽ ሳንቲም የምናወርደው ነው ማለት ነው የመጽሐፍ ግን በጣም ትልቅ በጣም ተወዳጅ የሆነ መጽሐፍት ነው ማለት ነው ስለዚህ ልክ እንደዚህ እያደረግን እንግዲህ ሌላ በጣም ብዙ መጽሐፍትን ዳውንሎድ እያደረግን መጠቀም እንችላለን በነገራችን ላይ እዚህ ጋር በጣም አሪፍ የሚባሉ መጽሐፍቶች እነ ፍቅር እስከ መቃብር እነ ሰመመን እነ ሰውና ሰው ብቻ እንግዲህ ብርቅርቅታ እኔ በጣም የሚወደዷቸው መጽሐፍቶች ናቸው እነዚህ በጣም ብዙ መጽሐፍትን ማግኘት ትችላላችሁ ይሄ እንግዲህ እዚህ ጋር ልብ ወለድ ያልነው ብቻ ነው 52 መጽሐፍትን ያገኘን ማለት ነው ሌላ እንግዲህ በጣም የታሪክ አለ መንፈሳዊ መጽሐፍት መንፈሳዊ ሲባል የክርስቲያና የኦርቶዶክስ ብቻ አይደለም የእስልምና መጽሐፍቶች ሁሉ አሉ ስለ ትንቢት ስለ ታሪክ ስለ ሀገራችሁ ታሪክ ስለ አጠቃላይ የታሪክ መጽሐፍት ራሱ በጣም በርካታ መጽሐፍቶች አሉ ማለት ነው ስለዚህ እንደዚህ ያደረግን መጽሐፍትን ከዚህ ዌብሳይት ዳውንሎድ በማድረግ መጠቀም እንችላለን ማለት ነው አንባቢ እንሁን እናንብብ የዛሬ መልእክቴ ነው ይህንን ዌብሳይት በመጠቀም እንግዲህ ዳውንሎድ ያደረጋችሁ እንደምትጠቀሙበት ተስፋ አድርጋለሁ ስለተከታተላችሁኝ አመሰግናለሁ ለቻናል አዲስ የሆናችሁ እዚህ ማርዘነብ ስቱዲዮ ላይ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ጥያቄዎቻችሁ ካሉ ወደ ኮሜንት ቦክስ ላይ ጥያቄዎቻችሁን አስቀምጡልኝ እንግዲህ ለመመለስ እሞክራለሁ ማለት ነው ስለተከታተላችሁኝ አመሰግናለሁ በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ